ስራው የመጣልኝ በደላ ላይ ስራ ነው። በደላ ላይ ስራ ሄድኩኝና ሴትዮቱ የመንግስት ሰራተኛ ናት፣ መምህር ናት፣ ቤት አትውልም። አራት ልጆች አሏት። አራት ልጆች አሏት እና እነዛን ልጆች እኔ ጋር ጥላቸው የምትሄድ ጽዳትም ልጆችን የምቆጣጠራለሁ ምግብም እሰራለሁ ማለት ነው። ስለዛ ያች ሴትዮ ስራ ቦታ ስትሄድ ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከጅም አያመልጠኝ ለራሴው ጠበቃ እኔው ራ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን የምለቀው ቪዲዮ በቶሎ እናንተ ይደርሳል ማለት ነው። ዛሬ ደግሞ አንድ ታሪክ ላካፍላችሁ ነው የመጣሁኝ። አንድ ታሪክን ገጠመኝን አላቅም፣ ብቻ በስደት አለም የገጠመኝ አንድ ገጠመኝ አለ። እንግዲህ በስደት ስንኖር ብዙ ገጠመኝ አለን። የሰው ልጅ በህይወቱ ብዙ ገጠመኞች ይኖሩታል። ከሱ ደግሞ አሁን ባለንበት ታይም ላይ የሚያጋጥመንን ገጠመኝን ነው ልነግራቸው የመጣሁኝ። እንደምትወዱት ተስፋ አድርጋለሁ። ላይክ ማድረጋችሁን አትርሱ። ላይክ አድርጉኝ። ራሴን በጣም አሞኛል። እንቅልፌም ስለመጣ አይኔ ራሱ ወደ ውስጥ ገብቷል ማለት ነው። እና የውዲቷን ሀገሬን ቀለም ራሴ ላይ ሸብ አድርጌያለሁ። እንግዲህ ወደ ቪዲዮ ይመጣለሁ። እሱ ነገር ምን መሰላችሁ፣ በፊት ላይ ከሁለት አመት እና ከሶስት አመት በፊት የሆነ ስራ ሄድኩኝ። አዲስ ስራ ነው። ስራው የመጣልኝ በደላ ላይ ስራ ነው። በደላ ላይ ስራ ሄድኩኝና ሴትዮቱ የመንግስት ሰራተኛ ናት፣ መምህር ናት፣ ቤት አትውልም። አራት ልጆች አሏት። አራት ልጆች አሏት እና እነዛን ልጆች እኔ ጋር ጥላቸው የምትሄድ ጽዳትም ልጆችን የምቆጣጠራለሁ ምግብም እሰራለሁ ማለት ነው። ስለዛ ያች ሴትዮ ስራ ቦታ ስትሄድ ስትመጣ ምንም አትነጋገርም። ከአንቺ ጋር ይሄን አድርጊ ይሄን አድርጊ ምናምን አትልም እና ብቻ ከመሄዷ በፊት ይህን አጽጂ ነገ እንድታጠጂ ምናምን ትልሻለች እና በቃ ታዝሻለች እንጂ በኋላ መታ ይሄን ለምን አላደረግሽም ምናምን አትጨቃጨቅሽም እና በጣም ጥሩ ሰው ናት ሴትዮቱ። ስል ነው መስላኝ ነው። ከዛ የሆነ ሰዓት የሆነ ቤቱን ለምሳሌ ትናንት ያጸዳሁት ቦታ ላይ መልሼ ከነብስ አራግፍ የሆነ አቧራ ነገር አገኛለሁ፣ የሆነ አሸዋ አገኛለሁኝ። እንዲህ ቆይ እንዴት አሸዋው እዚህ መጣ? አሸዋው ምን ሊያደርግ ነው እዚህ ጋር ይመጣላለሁኝ? ለካንስ ሴትዮቱ እያስቀመጠችው ነው። አሁንም ድጋሜ ሳራግፍ አዲስ ቤት እንደገባችሁ በቸም ፍግት ብላችሁ ነው አራግፋችሁ የምትሰሩ አይደለ? ከዛ ሶፋውን ሁሉ በቃ እየፈነቀልኩ እያራግፍኩ አጸዳለሁኝ፣ አገኛለሁ ድጋሜ። ከዛ የሆነ የሴቶች መቀመጫ አለ፣ የሴቶች እንግዳ መቀበያ ታውቁት ይሆናል፣ አረብ ሀገር የምትኖሩ ሰዎች። እሱ ውስጣ ሰው አይገባም፣ ልጆችም አይገቡም። እና በሳምንት አንዴ ነው የሚጸዳው፣ በሳምንት አንዴ ነው የሚጸዳው። እና ሴትዮቱ ከማጽዳትሽ አንቺ ለምሳሌ አጽድተሽ ልክ እንደወጣሽ እና ሴትዮቱ ልክ ለምሳሌ ነገ እንድታጠጅ ከታዘሽ እንትን ትልሻለች። ለካ ሴትዮቱ እየተከታተለችኝ ነው። ከዛ ያ የእንትን የሴቶች እንግዳ መቀበያ ክፍል ማለት ነው፣ ምንም ልጆች አይገቡበትም፣ እንግዳም አልመጣም። ግን ከነሙን አራግፊ ስባል ከስራ አቧራ ነገር አለ፣ አሸዋ ማለት ነው። ግቢው ላይ የተነጠፈ አሸዋ ውስጥ ገብቶ መሬት ላይ ምናምን የለም፣ ግን ያለ እንትኑ ስር ነው፣ ሶፋው ስር ነው፣ የሶፋው ስፖንጁ ስር ማለት ነው። በጣም ደነግጣለሁ። እንዲህ የኔ ሳምንት አራግፊው ማንም እኮ አልገባም፣ በቃ ልጆቹ ሲተናኮኑ ነው ምናምን ብዬ ያን ነገር አለፍኩኝና 17 ቀን አስቆጠርኩኝ። ከዛ 17ኛው ቀን አንድ ቀን ሴትዮቱ መታ አንቺ ሴት አንቺ ጥሩ ሰው ነሽ አለችኝ፣ ግን ተዋሻለሽ አለችኝ። እንዴ ጥሩ ሰው ነሽ ትለኛለች ተዋሻለሽ? ምን ዋሽቻለሁ ይችን ሴትዮ ብዬ በጣም ተደነኩኝ። በቃ ተዋሻለሽ አለችኝ፣ ግን ተዋሻለሽ አለችኝ። እኔ ደግሞ እንዴት ተዋሻለች አለችኝ ብዬ ምን ዋሽቻለሁ ብዬ በጣም ተናደድኩባት። ተዛ ሴትዮቱ እንደዛ ስትለኝ ምንድን ነው ስላት
ዛሬ የሴቶችን እንግዳ መቀበያ ክፍል አላጸዳሽውም ማለች። እኔ ደግሞ አጽድቼዋለሁ አልኳት። እሷ ደግሞ እኔ ሶፋው ሁሉ እያራገፍሽ አጽጂ ብዬሽ ግን አላጸዳሽውም እንደነበረ ነው አለችኝ። እኔ ደግሞ ጠርጌዋለሁኝና ጠርጌያለሁኝ ወሉ እያለሁ ብዬ ግጥም ብዬ መሀል ላይ ግጥም አደረኩላችሁ እኔ እናንተ እህት። ከዛ አቶ ሴትዮቱ ነይ ቶሎ ብላ ጎትታ ወሰደችኝ። ጎትታ ወስዳ የምታሳየኝ ጥሩ ነው እስቦንጁ ስር አንስታ አሸዋ መኖሩን አሳየች። በጣም ደነገጥኩኝ። እኔ ባጥርቻለሁ እሷም እንዳለችው አሸዋው አለ። ከዛ ጠየኳት። ሳምንት ለታ በደንብ አራግፌ አጥርቻለሁኝ። አሁን ግን ከውጭ ከላይ ከላይ ያለውን አራግፌ ያጸዳሁት ከስር ያላነሳውን ከስር ያለውን ስፖንጅ ያላነሳሁት ማንም ሰው አልገባበትም ብዬ ነው። ሳምንት ለታ ግን በደንብ አራግፌ ስላጸዳሁት እርግጠኛ ነበርኩኝ ቆሻሻ እንደሌለው አልኳት። እሷም አንቺ ልክ ነሽ፣ ማንም ሰው አልገባበትም፣ ቆሻሻ አልነበረውም። ግን እኔ ነኝ አንቺን ለመሰለል ያስቀመጥኩት፣ ከግቢው አምጥቼ ያስቀመጥኩት የተፈጨ አሸዋ ነው አለች። በጣም ታዘብኳት። የዚህን ያክል ምን አይነት ሰው ብትሆን ነው ብዬ በጣም ተናደድኩኝ። እና ብዙ ጊዜ የሆነ ስራን እየሰራን እያለ በስነ ስርዓት ልጆቿን እንከባከባለሁ፣ ቤት አጸዳለሁኝ፣ ምግብን በሰዓት ሰርቼ እገኛለሁኝ። ግን እሷ ከሶፋ ስር ሰቅስቃ ማስቀመጧ ተገቢ አልነበረም እና እኔም በዛ የተነሳ 17 ቀን ሰርቼ ታይ ተቀመጭ፣ ይህን ይህን ግን አድርጊ ልሰልልሽ ነው ብትለኝ አልፈልግም ብዬ የ17 ቀን ደመወዜን ትቼ ወጣሁኝ ማለት ነው። እና በቃ ከዛ ልክ እንደዛ ስትነግረኝ ማለት ነው እኔ ለመሰለል እንደዚህ ነው የማድርገው እና ብዙ በቃ ሰራተኞቹ ውሸታም ናቸው ምናምን ስትለኝ አንቺ ሴትዮቱ ጤና ስለሌለሽ ነው እነሱ ውሸታም የሚሆንብሽ ብዬ ላሻልኩኝ ማለት ነው። የ17 ቀን ደመወዜን ትቼ ማለት ነው። እንደውም አልሰድሽ ምናምን ስልሻለሁ ምናምን ብሎ በስንት መከራ ለምኜ ማለት ነው። እና እንደዚህ ዝም የሚሉ ሰዎች ወይም ውጭ የሚውሉ ሰዎች ውስጥ ለውስጥ ቁጥጥር ያደርጋሉ። ለውስጥ ለውስጥ ነው የሚቆጣጠሯችሁ። በእርግጥ እናንተ እያጸዳችሁ ነው፣ ግን ውስጥ ሌላ ተንኮል ይሰራሉ ማለት ነው። እና በዛ አጋጣሚ ማለት ነው ስራዬን ትቼ ወጣሁኝ ማለት ነው። ለመጀመሪያ ጊዜ እንደዚ አይነት ሰው ሲያጋጥመኝ ማለት ነው። ገጠር አካባቢ ነው። ብዙ ጊዜ የገጠር ሰው ጽዳት አይቆጣጠርም እንላለን። እኛ ብናጸዳም ግን እነሱ ደግሞ ከውስጥ ቁጥጥራቸውን አይተውም ማለት ነው። ያ ብቻ አይደለም፣ ከዛ የወሰድኩት ትምህርት ሌላ ቦታ ጅዳ ውስጥ ከተማ ስራ ገባሁኝና የሆነ ሴትዮቱ ጠዋት ስነሳ እንትን አገኛለሁ። ትናንት ያጸዳው ቦታ ላይ በጠረጴዛው ስር እንደዚህ እቃ የሚደረደርበት ጌጣጌጦች ስር ምልህ አገኛለሁ፣ ጨው ማለት ነው። ከዛ ያ ጨው ምን እያመጣው ነው እዚህ ጋር ላለሁኝ? ለካ ሴትዮቱ እየደፋችው ነው። እንዴ ምን እያደረገ ነው ታዲያ? እኔ ማለት እንትን አላልኩኝም፣ ከዛ ትምህርት አልወሰድኩኝም። እና ሴትዮቱን ማነው እዚህ ጨው እያመጣ የሚደፋ አልኳት። እኔ ሁልጊዜ አጽድቼ ግን ጨው አገኛለሁ፣ የተለያየ ቦታ ላይ ጨው አገኛለሁኝ፣ ምን ሊያደርግ መጥቶ ነው ስላት፣ ሴትዮቱ ምንድን ነው ያለችኝ? ለአይን ጥሩ ነው፣ ለአይን ጥሩ ስለሆነ ቤታችን ነመል እያወጣ ስለሆነ ለአይን ጥሩ ስለሆነ እኔ ነኝ የደፋውበት አለችኝ። እኔ ሞኝ ሆኜ ነው እንጂ ከመጀመሪያ ትምህርት መውሰድ ነበረብኝ። ያች ሴትዮ እኔ ማጽዳትና ለማጽዳቴን ልሰልል ስለሆነ ነው ይችኛይቱም እንደዛው ነው ያደረገችው። እና እኛን ሰራተኞችን በትንሽ ነገር ነው የሚሰልሉን። እና እኛ እየሰራን እያለ በትንሽ ነገር ደግሞ ልንሸወድ እንችላለን። በቃ ያልጠበቅነው ቦታ ላይ ማለት ነው። ያች ሴትዮዋን ያልጠበቁ ቦታ ላይ ነው ከሶፋው ከስቦንጁ ስር ነበር የምታደርገው። ግቢ ላይ የገጠር ቤት አይታችሁ ከሆነ ስራ ምናምን ጧይፍ ምናምን ምሰሩ ሰዎች ድንጋይ ተከስክሶ የተፈጨ አሸዋ ይደፋል በር ላይ ማለት ነው። ሲሚንቶ ማድረግ ካቃታቸው ድንጋይ ተፈጭቶ እዛ አሸዋ ይደፋበታል እና ከዛ አሸዋ ነው እየቆነጠረች ሶፋው ስር የምታስገባ። እንግዲህ ፋርሻውን አልፎ እንዴት እዛ ጋር በእግራቸው አመጡት አለ ውስጥ ነው ያለ። እና በጣም እደነቅ ነበረ እንደዛ አድርጋ ለመጀመሪያ ጊዜ ስራ ቦታ ውሸታም ነሽ ስባል ማለት ነው። ውሸታም ነሽ አለችኝ። በተፈጥሮ እኔ አረቦች በጣም ይወዱኛል፣ ምላስ ስላለኝ እነሱ ጋር ግባባለሁኝ። ግን ያች ሴትዮ ማለት ነው አዋረደችኝ ማለት ነው። መዳሜ አዋረደችኝ። በዚህ አጋጣሚ ውርደት ነው ወላሂ። ውሸታም ነሽ ነው ያለችኝ። እንዲሁ ሀበሻ ሰራተኛ ስትባሉ ነው እንጂ አለችኝ። ሀበሻ አላለችኝ ይቅርታ።
ሰራተኛ ስትባሉ ውሸታም ናችሁ አለችኝ። በጣም ደነገጥኩኝ። ጥሩ ሰው ነሽ፣ ስራሽ ጥሩ ነው፣ ግን ትዋሻለሽ አለችኝ። እንዴ እኔ በጣም ደነገጥኩኝ። ደግሞ እኔ እና እሷ ተነጋግረን አውርተን አናውቅም። ምን አውርቻት ውሸቱን አገኘችው ብዬ በጣም ደነገጥኩኝ። ለካንስ ሴትዮቱ ውስጥ ለውስጥ ስለላ ገብታ ነው። እና እንደዚህ የሚያደርጉ ሰዎች አሉ ማለት ነው። ይሄ አንድ ገጠመኝ በህይወቴ። እንደዛ አፍሬም ደንግጬም አላውቅም። ወላሂ ለአዚም የሰረኩ ያህል ነው የተሰማኝ። ግን እኔ ስህተት የለብኝም። በእርግጥም ሳምንት ዕለት አጥድቼው ምንም ሰው አልገባም ነበረ። ስለዛ ነው ከላይ ከላይ ያለውን አራግፌ የጠረኩት። የሰው ፎስፎ እንጂ ስል ምን ይገባል ብዬ እርግጠኛ ነኝ። እስከ ሁለት ሳምንት ራሱ ባት ምንም ነገር አይገባበትም እንግዲህ ካልመጣ ማለት ነው። እና እጅን እየወሰደች አሸዋ ትበትናለች ማለት ነው። እና ተዋረድኩኝ ማለት ነው። እንግዲህ በዚህ አጋጣሚ ሌሎቻችሁም ቤት የማይውሉ መዳሞች ጋራ ወይም መዳሚ እኮ አትጨቃጨቅም ውጭ የሚውሉ ሰዎች በአይናቸው ስለማያዩቸው ስታጸዱ በዚህ መንገድ ያደርጋሉ። ከካሜራ ያደርጋሉ። ከካሜራ በስተጀርባ ነው የሚያደርጉት። ይሄ ወይም ከካሜራ በተጨማሪ ሁሉም ቤት ካሜራ የለም። እና በጣም ባልተጠበቅናችሁ መንገድ ይሰልላሉ ማለት ነው ወላሂ። እና ተዋረድኩላችሁ ማለት ነው። እኔ ይህ በጣም የማረሳው። እስኪ እንደው እናንተስ ምን ገጥሟችኋል? እንደዚህ ስራ ቦታ እስኪ ይህን እንደዚህ ብዬ እንደዚህ ተደርጊያለሁ ያላችሁትን ኮሜንት ስራ አስቀምጡልኝ። ያስተምራል፣ ለእህቶቻችሁ ይጠቅማል ያልኩትን አውጥቼ በቪዲዮ መልኩ ሰራላችኋለሁ ማለት ነው። ያላችሁን ኮሜንት ያላችሁን ገጠመኝ እስኪ አንዳንድ እንደዚህ በመዳማችሁ የገጠማችሁ ነገር ካለ አስቀምጡልኝ። ብዙ ገጠመኝ አለ። እኔ እስኪ አሁን እንደው ሌላ እንደው ስራ ቦታ ስትሄዱ እንደው ቢያጋጥማችሁ እንኳ ብዬ ይጠቅማችኋል ያልኩትን ይዤላችሁ የወጣሁኝ ማለት ነው። ለእኔ በጣም ነው ያስደነገጠኝ። በዛ አጋጣሚ የ17 ቀን የሁለት ሳምንት ደሞዜን አስበላብኝ ማለት ነው። የሁለት ሳምንት ደሞዜ 1250 ብር ማለት ነው። ከነ ጽዳት እና ከነ ምግብ ነበር የምሰራ። ያን ብር አስበላብኝ ማለት ነው። ትንሽ ስህተት ማለት ነው። ግን እኔም አልፈልግም ብዬ ወጥቼ ነው፣ ተቀይሜ አልፈልግም ብዬ ነው። እና የጀማዓ ስራ ካልሄዳችሁ አስቸጋሪ ነው እውነት ለመናገር። እንግዲህ በእኔ ትማራላችሁ ብዬ ተስፋ አድርጋለሁ። አጽዱ ስትባሉ እንግዲህ መሬቱን ምንም ነገር ሳይቀራችሁ ፈርቃችሁ ማጽዳት ይኖርባችኋል። የማይናገሩ ሰዎች በጣም አደገኛ ናቸው። እንቅልፌ መጥቷል። እንግዲህ ውዶች እንቅልፌ መጥቷል። ታሪኬ ገጠመኝ ይሄንን ይመስል ነበረ። እንግዲህ በሰው ቤት ስንሰራ ብዙ ነገር አለ። ገጠመኝ ለእህቶቻችን ያስተምረዋል ያልኩትን ይዤ ነው የመጣው። ለእናንተም እንደው ከኔ ከዚህ ገጠመኝ ከዚህ ታሪኬ ብዙ ሌላ ነገር ትማሩበት ይሆናል ብዬ ነው። ወደፊት ሌላ ቦታ ገብታችሁ ሰዎቹ ቤት የማይውሉ ከሆነ በስነ ስርዓት ወይም ያልተጠበቀ ቦታ ላይ የሆነ ነገር አጥምደው ስለሚጠብቋችሁ በስነ ስርዓት ስሩ ለማለት ያክል ነው። እኔ ወላሂ በዚህ የተነሳ የ17 ቀን ደመወዜ ተበላሁኝ ማለት ነው። እንዲሁም ውድ እህቶቼ ሶሻል ሚዲያ የማትጠቀሙ ሰዎች ይህ ገጠመኝ አለኝ። እኔም እኮ በአረብ ቤት እንድንዝ ገጥሞኛል እና እህቶቼ ልትጠነቀቁ ይገባል የምትሉን ነገር ካለ ኮሜንት ስር አስቀምጡ። በቪዲዮ መልኩ ይዤላችሁ ቀርባለሁኝ። እኔ ለእህቶቻችሁ ትምህርት ይሆናል የምትሉትን ነገር አስቀምጡ ማለት ነው። እወዳችኋለሁኝ። ሰላም ሁኑልኝ። በእኔ ደረሰ በእናንተ አይደረስባችሁ። ተዋረድኩላችሁ። ላይክ አድርጉኝ። ሰላም ሁኑልኝ።